አደረሳችሁ አሁን የምንገኘው በአዲስ አበባ ከተማ ከስቲፋኖስ በደንበል አድርገን በመስቀል ፍላወር አድርገን ታቦትን ወደ ማደሪያ ወደ 35 ለማድረስ እየሄድን ነው ከኛ ጋር መልካም ቆይታ እንዲሆንላችሁ እንመኛለን አብራችሁ ምቆየው ለኔ ታደሰ ነኝ ዘማሪያን እየዘመሩ ምእመናን እያመሰገኑ የተለያዩ እንቅስቃሴዎችን የሚያምር እንቅስቃሴ እንመለከታለን እኛም ከናንተ ጋር አብረን በዓሉን እናከብራለን ወጣቶች በተለያየ እንቅስቃሴ ምንጣፍ በማንቀሳቀስ ከቦታ ወደ ቦታ በጣም አድካሚ ነው ነገር ግን ለበረከት በማለት ይሄንን እያደረጉ ነው ከናንተ ጋር መልካም ቆይታ እያደረግን ደስተኛ ሆነን ጥምቀት በዓልን እናሳልፋለን የተለያዩ ቃለ መጠይቆችን አድርገናል አብራችን ቆዩልን እግዚአብሔር ይስጥልኝ እናንተንም እንኳን አደረሳችሁ ስሜ ዲያቆን ቴዎድሮስ አበራ ይባላል እንግዲህ አሁን የምንገኘው የደብረ ሰላም ቅዱስ ስጢፋኖስ ቤተክርስቲያን ታቦታተ ህጉ ከመንበረ ክብራቸው ተነስተው ወደ ማረፊያቸው የሚደርሱባቸው ነው እኔ ደግሞ በደብሩ አሁን ባለው የዘንድሮ የ2013 ዓመተ ምህረት የጥምቀት በዓል ዋና መራግብር ዋና አስተባባሪ ነኝ የሰበካ ጉባኤ ማባል ነኝ የደብሩ ሰንበት ትምህርት ቤት ነው እንግዲህ ይሄን ያህል ስለኔ ካልኳችሁ ጥምቀት በዓል ምንድነው የሚለውን ስናገር ጥምቀት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሥርዓት አባት የሥርዓት መጋቢ ሥርዓትን ጀማሪ ሆነው ወደዚህ ምድር መጥቶ ከመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ በ30 ዘመኑ በደ ዮሐንስ በማየ ዮርዳኖስ የተጠመቀበትን በዓል ነው የምናከብረው የኢትዮጵያ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ሁሉ ጊዜ በየአመቱ ከአጼ ገብረ መስቀል ዘመን ጀምሮ በየአመቱ ጥምቀታት በከተራው በማደሪያው ክርስቶስ ማታ ነው ወደ መጠመቂያ ሄደው ወደ መጠመቂያው ማታ ሄዶ ወዲያው ልጠመቅም አላለም ወራፋ ጠብቆ ለዲ ሁሉ ከተጠመቁ በኋላ ተጠመቀ ነው የሚለው ስለዚህ ቤተክርስቲያናችንም ስንዱ በቤተናትና የክርስቶስን አብነት ይዛ በከተራው በዋይዜማው ታቦታቱን ከመንበረ ክብራቸው ከማደሪያቸው አስነስታ ወደ ዘገጀላቸው ወደ ጥምቀተ ባህር ተወስዳለች በዛም አድረው ጥምቀቱን ባርከው ለዲት ካህናቱ ልብሳቸውን ልብሰ ተክሎ እንደለበሱ ዲያቆናቱ ልብሰ ተክሎ ሊቃውንቱ መዘምራን ዝማሪያቸውን እንደለበሱ ጥንግርባቸውን ለብሰው የሰንበት ቤት ወጣቶች ዩኒፎርማቸውን ለብሰው ሰባኪያን ወንጌል ሉካኑ ሁሉም ተሰብስበው በአንድነት በመሆኑ በጥምቀተ ባህር በተዘጋጀው በተከተረው ከተራ ማለት የተከተረ የተገደበ ውሃ ማለት ነው በገንዳ ሊሆን ይችላል በተገደበ ውሃ ሊሆን ይችላል በዛ ቦታ ላይ ምን ያረጋሉ ጥምቀትን ያከብራሉ ቅድሳው ከክርስቶስ ጥምቀት ተራጩ ብለው ይረጫሉ እንድንሳተፍ ያው ዝግጅት የጥምቀት አመት ነው ለጥምቀት ያለውን ቀሚስ በጣጣስ ነው በአገራችንም ጥምቀት አመት ነው የጥምቀት ልብስ አመት ነው የሚወጣው አመት ሙሉ ነው ዝግጅቱ መጀመሪያ በመላው ዓለም ለሚገኙ ለኢትዮጵያ ኦርቶዶክሳዊት ቅድስት ተዋህዶ እምነት ተከታዮች በሙሉ እንኳን አደረሳችሁ የናንተ ውጤት ይሄው ጥምቀት የዓለም በዓል እንዲሆንናል የዓለም ህዝቦች በዓል እንዲሆንናል ስለዚህ ኢትዮጵያውያን በሙሉ በእያላችሁበት ቦታ ላይ እንኳን ለብርሃነ ጥምቀቱ አደረሳችሁ ለኛና ለባለቤቴ ለወይዘሪ ሰናይ ደባሽና ለልጄ ለኢትዮጵያ ቴዎድሮስ እንኳን አደረሰሽላለሁ እናለው እንግዲህ የጥምቀት በዓል ላይ ነው ያለነውና የጥምቀት በዓል አከባበር እንዴት ነው በሰፈራችሁ በአከባቢያችሁ የትኛውን ደብር ተከትላችሁ ነው የመጣችሁት እኛ ቅዱስ እስጢፋኖስ ነው ደብር ነው የተከተልነው ቅዱስ ከታችም ቅዱስ ያሬድ ይመጣል ቅዱስ ስላሴ ይመጣሉ ድሪም ላይነር ጋር ነው የገናኙት ቆንጆ ነው ያከበርን ያለነው እንግዲህ ከቶልደን እስክና ድረስ እዚሁ ነው ያከበርን ያለነው የበዓሉ ድምቀት ያው እንደምታዩ ነው በጣም ደስ የሚልና ሁሉንም የእምነት እንትኖችን ያስያማከለ ነው በጣም ደስ ይላል ያው እኛ ተወልደን ያደግነው እዚሁ ነው
እስካሁንም ይያከበረው ነው ወደፊትም ይቀጥላል እንደው በዚህ ሰዓት የጠፋው ዳጃ አይመጣም አይተሳሰብም የጥምቀት በዓል እንደው ካተሳሰቡ ከመዋደዱ ከመፋቀሩ አንፃር እስኪ ይገለጽልኝ ይገናኛል በጣም ይገናኛል እኛ ለምሳሌ በነገራችን ላይ ለነገርም ይችላል እዚህ መደዳውን ያሉት ሙስሊም ወንድሞቻችን አሉ ጓደኞች አመሬ ስንደርግ ቦታ ስንደርግ ያግዙናል ውሃ ስናዋጣ ዋጣሉ ከሁሉም ጋር የኛን በአለም የነሱንም ባል ሁሉ ለምን እናከብረው እኛ ተቻችለን ፍቅር ይሆን አካባቢ ላይ ያለነው ስለዚህ በጣም የሚመሰገን በአል ነበር ያው እንደምታቀው ተበታትኗል በዚህ በልማት ተብሎ ያካባቢው ተበታትኖ ነበር ግን በአጋጣሚ ሁሉም ይሄንን አመት ባል ስለሚፈልገው ከያሉበት ተሰባስበን አንድ ላይ ነው እዚህ እናከብረው ያው ሁላችንም ተበትነናል ግን ተወልደን ያደግነችን አካባቢ ስለሆነ ያው ቅዱስ እስጢፋኖስን ይዘን እዚሁ ነው እናከብር ያለነው እስኪ እንደው ትናንት ከትናንት ወዲያ ባላ አከባበር ምን ይመስላል ዛሬ ላይ ምን የተለየ ነገር አለ ከልጅነታችሁ ጀምሮ ያለውን ነገር አምጡልኝና ዛሬ ላይ ይሄ ያለ የተለየው ነገር ብትሉ በጣም ደስ ይላል ምክንያቱም አሁን ደግሞ አስተውስከ በየመንደሩ ላይ የዞርን ዳቦ እንዲጋግሩልን ውሃም የሚገዙልን ጧፍ ሻማ የሚሰጡን ሰዎች ያሳባሰብን ነበር ያን ድሮ ደግሞ የጠፉብን ወንድሞቻችን አግኝተናል ደስ ብሎናል welcome ነበር እንደውም ከድሮ በጣም የተሻለ ዘንድሮ የድሮ እና ዘንድሮ በጣም ይለያያል ድሮ በፊት ዝምብላ ነበር እናከብረው ምንጣፍ አይነጠፈም እና ብዙ ነገር ነበር አምና ካቻ ምናምን ዘንድሮ ግን የበለጠ እየደመቀ ነው ያለውና እግዚአብሔር ይመስገን እንደው እንኳን አደረሳችሁ መልእክትን በዚሁ ማስተላለፍ ይችላል ለሁሉም ኢትዮጵያ ህዝብ ኦርቶዶክስ ብቻ ላይ ይቻላል ለዓለም ሁሉ ሰላም እግዚአብሔር ያምጣልን ሰላም እግዚአብሔር ያክብርልን አመሰግናለሁ ታማመት ባል ለእናንተ ይስጥልን ሰብም የተለያየ በዓሉን የታደሙ ሰዎች አስተያየትም አለን አብረን እንመልከት እኔም በዓሉን ለማክበር ወደዛ ሄዳለሁ አብራችን ቆዩ በጣም አመሰግናለሁ በቅድሚያ ስም ከየትኛው ደብር እንደሆንክ ትነግረኝና አጠቃላይ የወጣቶችን እንቅስቃሴ እንዴት እንደተለመደ እንዴት አብራችሁ እዚህ ድረስ እንደደረሳችሁ እስኪ አጫውተኝ እሺ ስሜ ፋሲል አለማየሁ ይባላል እኔ እዚሁ የደንበል ጀርባ አካባቢ ልጅ ነኝ ይሄ ጥምቀት በመጣ ቁጥር በጣም በቃ ብዙዎቻችን ወጣቶች የምንጠብቀው በዓል ነው። ይሄ በዓል ከልጅነታችን ጀምሮ የመጣ ነው። ይሄ ምንጣፍ ማንጠፉ ምናምን ከተወሰነ እሱም የተወሰነ ጊዜ ይባላል ረጅም ጊዜ ነው ግን በጣም ይሄ ነገር እኛን ያግባባናል። ለምሳሌ በትምህርት ቤት ድሮ ተማሪዎች ሆነን ትምርት ቤት ያገናኛን ነበር። ኳስ እንጫወት በኳስ እንገናኝ ነበር። እንደዚህ ደሞ የበጓራጎት ስራዎችን እንሰራለን በበጓራጎት ስራዎች እንገናኛለን እንደገና ጥምቀት ሲመጣ በጣም በጉጉትም እንጠብቀው ሰዎች አብሮን ያደጉ ጓደኞች እንኳን ሳይቀሩ ከውጪ ድረስ ይሄን በዓል ለማክበር አብሮን ይመጣሉ። ይሄ በዓል በጣም ተናፋቂ ደስ የሚል ከኛ እምነት ኦርቶዶክስ እምነት ውጪ የሆኑ ሰዎች አብሮን በመተጋገዝ መዋጮ ሲዋጣ መዋጮ በማዋጣት ይሄንን አገልግሎት በቃ እነሱም ራሱ ይናፍቁታል። እና
ይሄ እንትን አሁን ይሄ ወጣት የተሰበሰበው ያንድ አከባቢ አይደለም ለምሳሌ እዚያ አከባቢ ያሉት ቤተክርስቲያኖች ሁለት ቤተክርስቲያኖች ናቸው ቅዱስ ያሬድና ሰማዕቱ ቅዱስ ስጢፋኖስ ቤተክርስቲያን ያሉት ያሬድ ቤተክርስቲያን ያለው እዛ አጎና ነው ስጢፋኖስ ደግሞ ያለው እዛ ነው ያለውና ከዚህ ዙሪያ ለምሳሌ ከሁሉ ሰፈር ጫፍ እስከ መሻለኪያ ድረስ ያለው ሰው በጣም በቃ እንተዋወቃለን ማለት የቤተሰብ ያለ እንተዋወቃለን ብዙዎቻችን ብዙ ብንመስልም በጣም ነው እንተዋወቀው ይሄ ባልም ያገናኛል በቃ በፊት የነበር ነው ያሬድና ስጢፋኖስ ነበር አንድ ተጨማሪ ደብር ተጨምሯል ስላሴ ቤተክርስቲያን እሱ ደግሞ በዛ በጎተራ በጀርባ በኩል ያለ ቤተክርስቲያን ነው እነሱም ሶስት ናቸው ሶስት ሆነን በቃ በጣም ተቀራርበን ደስ የሚል በዓል ሆኗል በመጨረሻ ድል እስተ እንደው የእንኳን አደረሳችሁ መልእክት ማስተላለፍ የምፈልገው ሰው ካለ በዚሁ የእንኳን አደረሳችሁ ለመላው ወጣቶች በተለይ ለወጣቱ እንኳን አደረሳችሁ ማለት ወዳለሁ ለዚህ ወጣት እሺ አመሰግናለሁ ተመልካቾቻችን ይህ የጥምቀት በዓል ኢየሱስ ክርስቶስ በዮርዳኖስ መጠመቁን አስመልክቶ የሚከበር ታላቅ የአደባባይ በዓል ነው እንደዚሁም ደግሞ እንደሚታወቀው በዩኔስኮ መመዝገብ ችሏል ተመልካቾቻችን እንግዲህ አሁንም እንገኛው እንደምታዩት በታላቅ ድባብ ወደ 35 ታቦቱን እየሸኘን ነው የምንገኘው በዚህ አጋጣሚ የሚተዋወቁበትን በዓል ጭምር ነው ተለያዩ ወጣቶች ወይም ትዳር ፈላጊዎች የትዳር አጋራቸውን በዚህ ቀን ያገኛሉ ይህንንም አስመልክቶ ሎሚ በፊት በድሮ ጊዜ ይወረወር እንደነበረ እንሰማለን በጭራ ቀረሽ ሙዚቃ ራሱ ሎሚ ብወረውር ደረቱን መታወት ተብሎ በተገላቢጦሽ ወንድ ለሴት በባህላችን የሚያደርገውን ሴት ለወንድ ተደርጎ ሙዚቃ እንደነበር እናስታውሳለን አሁን ግን በምናስተውለው በገበያ ላይ ራሱ እስካሁን ባገኘሁት አጋጣሚ ተመልካቾቻችን ሎሚ አልገጠመኝም እንዴት እንደሆነ አላቅም ነገር ግን እንደዚሁም ሳሳውል ፕሪም አለ ፕሪም የፍራፍሬ አይነት ነው ቀይ ነው እንደውም በአሁን ሰዓት ፍቅርን ለመግለጽ እንደሚጠቀሙበት ያህል አስተውያለሁ በዓሉን ቆንጆ እንዲሆንላችሁ እንመኛለን መልካም የጥምቀት በዓል ይሁንላችሁ አብራችሁን በቅድሚያ በጣም አመሰግናለሁ እንኳን አደረሳችሁ ማለት እወዳለሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብረው በዓል አንዱ ነው ጥምቀት በዓል ከየት መጣችሁ በዓል አከባበሩ እንዴት ነበር ድባቡን እስኪ ያለውን ነገር ግለጽ ካንቺል ጀምር እሺ በጣም አመሰግናለሁ በጣም አሪፍ ነው ጥሩ እያሳለፍን ነው እኔ ከቤተሰቦቼ ጋር ነበረ ዛሬ ገና ከፍቅረኛዬ ጋር እያከበርኩ ነው እና የመጀመሪያችን ነው እኔም ያው ከዚህ በፊት እዚሁ አካባቢ ነው ማከብረው የስጢፋኖስን ወይም የልደታን ነው የምንሸኘው ያው አጋጣሚ ሆኖ ደግሞ ዛሬ ለየት የሚያደርገው ከፍቅረኛዬ ጋር ሆኜ የስጢፋኖስን ማስከባቴ ነው በጣም ደስ ይላል እንግዲህ የድሉ ልስጣችሁና የጥምቀት በዓል እንደመሆኑ እንኳን አደረሳችሁ መልእክት ካላችሁ ለቤተሰብ ለመላው ኢትዮጵያ ህዝብ ለሁሉም ትችላላችሁ እሺ አመሰግናለሁ ለአባቴ ክፍለ ሀገር ነው ያለው በጣም ረጅም ጊዜያችን ነው ከተለያየን ለሱ እንኳን አደረሰ ማለት ፈልጋለሁ ለቤተሰቦቼ ለሁላችሁም ለኦርቶዶክስ ተከታዮች እንዳለ እንኳን አደረሳችሁ እኔ ደግሞ ለሰፈሬ ለለጋ ልጆች እንኳን አደረሳችሁ እንደውም ለመላው ክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እወዳለሁ
አበባ ለየት የሚያደርገው ከምስራቅ ከደቡብ ከሰሜን ከምዕራብ ከተለያየ አቅጣጫ አዲስ አበባ ለማክበር የተለያየ የህዝቡ አካል መኖሩን ነው አንዱ ማለት ነው ሰፊ መሆኗ ደማቅ መሆኑ በተለያየ ባንዲራና ኢትዮጵያዊነትን በሚገልጹ አለባበሶች ማሸብረቁም ጭምር ለየት ያደርገዋል ከብሔር ብሔረሰብ ከተለያየ ቦታ የተለያየ የጭፈራ አይነቶችን በማሳየትም ጭምር በዓሉን የማድመቅ ስነ ስርዓት አለ ያሬድ ታቦቶች የሚገናኙበት ስነ ስርዓት ነው ወጣቶች በዝማሬ ያደመቁት ነው የሰንበት ተማሪዎች የቤተ ክርስቲያን አገልጋዮች ካህናት ምእመናን ሁሉ በዓልን በማድመቅ ላይ ይገኛሉ እኛም ከፕራይም ሚዲያ ተገኝተን ይህን በዓል አብረን እየታደምን ነው መልካም የጥምቀት በዓል ይሁንላችሁ አሁን ታቦቱን ወደ ማስገባት እንሄዳለን አብራችሁን ኑ ዝግጅቶቻችን ጋር አብራችሁን ቆዩልን።